ይህን ትራፊ ነው የማቀርብላቸው። ከዛ ምንድን ነው ከመንገድ የመጣሱን ጊዜ ሰላም ውድ ቤተሰቦች፣ እንደምንቆያችሁ በድጋሚ ተገናኝተናል። ዛሬ እንግዲህ ውድ ቤተሰቦች በአዲስ እንግዳ የምንመጣው አጋጣሚ ዮርዱ ዛሬ የለችም እና እናናት ደግሞ አዲስ አበባ መጥተዋል። ስለዚህ ቤት ልቀበላቸው ነው። የመጀመሪያ ጊዜ ነው እኛ ቤት ሲመጡ። አዲስ አበባ ላይ መጥተው ሌላ ቦታ ተገናኝተን እናውቃለን። እዚህ ግን ቤት ሲመጡ ለመጀመሪያ ጊዜ ነው እና ምሳ ግብዣ ላድርግላችሁ ብዬ የሚጠሯቸው ቤተሰቦች ለየት የሚያደርጉ ነገር ትራፊ ደግሞ ቀርብላቸው በሻይ ይበሉታል ወይስ አይበሉት የሚለውን ነገር አብረን እናያለን። ሻይም እኛ የጀመርነው ነው፣ ምግብም የጀመርኩትን ጓደኛዬ መጥቶ ስለነበር ከሱ ጋር የበላን ትራፊ ያስቀምጫለሁ፣ አቀርብላቸዋለሁ። ሌሉና ለናት ይበላሉ አይበሉ የሚለውን አብረን እናያለን። ከዛ ሪያክሽናቸው እናያለን ማለት ነው። ከዛ ካልበሉና በጣም ከደብራቸው እንደ ካሳ ቆንጆ ቦታዎች ጋብዛቸዋለሁ። ግን እዚህ የቤት ነገር ደስ አይልም፣ ውጭ ደግሞ ፈታ ዘና ማለት ስላለብን አብረን መጋበዝ ብለን ግዴታ ስለሆነ እዚህ ስለመጡ ጋብዛቸዋለሁ ማለት ነው። እዚህ ግን የሚያሰግት ሪያክሽን አብረን እናያለን። ሰብስክራይብ በማድረግ ከኛ ጋር ሁኑ። እናመሰግናለን። ይህን ትራፊ ነው የማቀርብላቸው። ከዛ ምንድን ነው የምላቸው፣ እዚህ ላይ እንጀራ ጨምራለሁ። ይሄ የኔና የጓደኛዬ አትርፈ ነው እዚህ ላይ ጨምረን እንበላለን ምናምን ብዬ አቀርብላችኋለሁ ማለት ነው። ጋይስ ምን እንደሚሉ እናያለን። ውድ ቤተሰቦች አብራችሁ ቆዩ። ሪያክሽን ገራሚ ነው የሚሆነ ምግብ እንዴት እንደሚበሉት እናያለን። በላይ በላይ አውቄ አጎርሳችኋለሁ የሚሉት እናያለን። አብራችሁ ቆዩ ውድ ቤተሰቦች። ማቅረብ ብቻ ነው። አዘጋጅታለን። ኑ እጃችሁን ታጠቡና አንተ ላይ ሰራው ይበዛብኛል ብለህ ነው? አይለኝም። የሰራችሁን አሞቄ ማቅረብ ከሆነች ጋር እየበላ ነበር እስክትመጡ ችግር ብሩ እየበላችሁ
أنت بلال
ብሉ ما شو؟ ما نحكي؟ ما أنت عارف كيف شو اللي يدو؟ ولا ما شو؟ شو تريدي؟ ما شو شو؟
من هيلو جلاج؟ Ну, я не знаю, что я не хочу. Ну, не знаю.
አሁን በቃ ዛሬ ወድዳችሁን ጠላችሁ ትታመማላችሁ። እዚህ ጋር ጀሮው ፍትፍትፍትፍት ሳረገው ቁርስ ቁርስ በፌስታ እንደውል እንዴት እንደሚያረክ ታውቃለህ? እዚህ ጋር ነው ምግብ ይላምጡ ምግብ ይላምጡ ቡርሰስ ይከታል ደሙ ምግብ ይላምጡ አውጣ አውጣ የምር አውጣ። አረ ልብሷን ራሱ ልብሷን ያበላሻል። በቃ ልጁ ምን ጠጥቶ ነው የሚመጣው? ምን ሰው አይሰራም እያልኩኝ ነው። ምግብ ቤተሰቦቼ ምግብ ተቀበ እራቴን እኮ ይዞልኝ ሄዱት ነበር። ዛሬ ግን መታመማቸው አይቀርም። ሎሚ ምናምን መጠጡሽ ገዝ የምር ሎሚ መጠጡ አይ ኖ ውጭ መጠጡ ይሄማ ከመሬት ነው መጣዋል እኮ። ታዲያ እና እሺ ምን ተሰማችሁ? የምር በጣም ትዕግስታችሁ እንደፈተንኩት ተስፋ አደርጋለሁ። ለማውራትም እኔ የሆነ ሰዓት ላይ ሀዲዬ በቃ እንደዚህ እንደዚህ ስሎ ላይ አልተመቸኝም ደብለ ፈልጌ ወጣት ነው ይረዳናል ምናምን ሄድ ደግሞ በጣም እየተሳቀቀች ነው እንዲህ ሆነ አለ ደግሞ አስጣላኝ። ዛሬ ደግሞ ቤት መጥቼ ዛሬ ደግሞ እንደዚህ አልበላም። አሁን ትበላለህ ግዴታ። ምንም የሚቀርብልህ ሰው ቤት ከመጣህ ሸሚዛላ ትበላለህ። ውድ ቤተሰቦቼ እንደወደዳችሁ ተስፋ አደርጋለሁ። ሰብስክራይብ በማድረግ ከኛ ጋር ሁኑ። ውድ ቤተሰቦቼ ምግብ ተቀበል። እራቴን እኮ ይዞልኝ ሄዱት ነበር። ዛሬ ግን መታመማቸው አይቀርም። ሎሚ ምናምን መጠጡሽ ገዝ የምር ሎሚ መጠጡ አይ ኖ ውጭ መጣጡ ይሄማ ከመሬት ነው መጣዋል እኮ። ታዲያ እና እሺ ምን ተሰማችሁ? የምር በጣም ትዕግስታችሁ እንደፈተንኩት ተስፋ አደርጋለሁ። ለማውራትም እኔ የሆነ ሰዓት ላይ ሀዲዬ በቃ እንደዚህ እንደዚህ ስሎ ላይ አልተመቸኝም ደብለ ፈልጌ ወጣት ነው ይረዳናል ምናምን ሄድ ደግሞ በጣም እየተሳቀቀች ነው እንዲህ ሆነ አለ ደግሞ አስጣላኝ። ዛሬ ደግሞ ቤት መጥቼ ዛሬ ደግሞ እንደዚህ አልበላም።
ሸሚዝ ቤት እንደወደዳችሁ ተስፋ አደርጋለሁ። ሰብስክራይብ በማድረግ ከኛ ጋር ሁኑ። ሰብስክራይብ እንዳታረጉ።